የኢትዮጵያ መሪዎች እስከ ኃይለማርያም ደሳለኝ እስከምንመጣበት ጊዜ ድረስ በዘመናዊ ትምህርት ኢትዮጵያን መርተዋል የምንላቸው አካላት መለስ 12ኛ ክፍል አልጨረሰም፣ አይደለም? በጊዜው አቋርጦ ትግል ሄደ። በትግል ውስጥ ምናምን ቆየ፣ መጣ፣ መሪ ሆነ። ከዛ በኋላ እንደገና ትምህርት ተምሮ ነበረ። እንግዲህ ይሄ ልጅ የወሸራ ትምህርት ተምሮ ነው መሰለኝ እዚህ 360 የገባው። የወሸራ ትምህርት ቄስ ትምህርት ምናምን የወሸራ ትምህርት ቤት ተምሮ ነው እንጂ ደህና ትምህርት ቤት በኖርማል ትምህርት ቤት ሄዶ ስለመለስ ስብዕና ስለመለስ የትምህርት ባክግራውንድ እዚህ ድረስ ይወርዳል ተብሎ ሀብታሙ ማንም አይገምተው። የወሸራ ትምህርት ቤት እስካልተማረ ድረስ ሌላ ምክንያት ሊኖረው አይችልም። ሀብታሙ ዲያቆን ሀብታሙ። ሌላ ግን ሰሞኑ ትላንት መሳቂያ ነበረው። የትግራይ ተወላጆች አብይ እንድሰድብላቸው ይፈልጋሉ፣ እኔ ግን አላደርገውም አለ። ከዚህ በላይ መሳቂያ የለም። ትግራዋይ እኔ አንሼ አብይን ለመስደብ አንሺ፣ የትግራይ ሕዝብ አንሶ ከፈለገ ከስድብ የሚገኝ ነገር የለም። በእርግጥ ግን ሀብታሙ እናስደብልን ብለው ሀብታሙ ልዩ ተሳዳቢ ሆኖ ወይ የስድብ ባለሙያ ኤክስፐርት ሆኖ ማለት ነው። ይሄ እኛ ልከ ነው፣ የትግራይ ተወላጅ ልከ ነው። ግን አልፈልግም፣ ልሰድብላቸው ይፈልጉኛል፣ ግን አልሰድብም። ስታሊን ይሄ አቅም የሚባል ነገር አለ። አንቺ ቆንጅዬ ቅንቸል ነው የምትመስይው እኮ። ቆንጅዬ ቅንቸል እንኳን የኢትዮጵያዊ ወንድ ልጅ አይደለም መመቤቴ፣ ኢትዮጵያዊ እኔ አበሻ ሴት ልጅ አንተን አይታ የምትፈራ ለአንተ መልስ ለመስጠት አንተን ለመደባደብ የምትፈራ አበሻ ሴት ካለች ግደል። ስታሊን ይችን መታቂ ነሽ ስታሊን፣ ጭብጦ ነሽ የኔ ጭብጦ ስታሊን። ይ ያንቺ የአበሻ ሴት ነው ማማ። አበሻ ሴት አንተን ለድብድብ አትፈራ ያን ያህል አቅመ ቢስ ነህ እና እንደ ጀግና ስታው ታንክ እንዳለው ምን እንዳለው ሆነ ብርጌድ ሆነ ስታሆነ ያስቀኛል። ብርጌድ የእናንተ ትሬዳ ማቁ ብርጌድ ነኝ ነው የምትለው። ኢትዮጵያዊ ለመሆን ወይም ኢትዮጵያን ነፃ ለማውጣት የግድ የአብይ ደጋፊ መሆን የለብንም። ማሰብ አለባችሁ ኢትዮጵያውያን፣ ማሰብ አለ። ይሄ በፌስቡክ የሚሰድቡህን ምናምን ምናምን ተውና የምናደርገው ምንድን ነው? ኢትዮጵያዊነትን አብይን ተወ፣ የራሱ ጉዳይ። ስለ እሱ አይደለም የምጨነቀው፣ ተጨንቄ አላውቅም። ማሰብ ያለብን የኢትዮጵያን ምንድን ነው ማድረግ ያለብን። አሁን ብዙ ሰው የሚቀጥለውን ነገር አያውቀው። የሚቀጥለው ነገር እንደ ሀገር ትግራይ እንደምናጣ ብዙ ሰው አላወቀው፣ አልተረዳም። ምንም እል ውስጥ ነው እንኳና ይቅሩብና ምናምን ነው ምትል። እንደ ሀገር ግን ትግራይም መሄዷን አብሮ ያሰበ ሰው የለ። ቆም ብሎ እንደ ሀገር የሚያስብ ሰው እስከሌለ ድረስ ኢትዮጵያን ነው የምትፈርሰው። ቆም ብለን ካላሰብን እል ውስጥ ሁሉም እየገባ አክቲቪስት ነኝ የሚል ምንድን ነኝ የሚል ቆም ብሎ እንደ ሀገር ያስብ። ቆም ብላችሁ አስቡ። አሁን ምን ይሆናል ትግራይ ከዚህ በኋላ ከኢትዮጵያ ጋር የመሆኗ ጉዳይ አጠያያቂ ነው። ከዛስ የሚቀጥለው ማን ነው? ኦነግ ኢትዮጵያዊ የመሆን አላማ የለውም። ከዛ በኋላም ከሆነ ግምጋ ተጋጭተን ኦሮሚያን ሊሰጥ ነው ማለት ነው። ከዛ በኋላስ ምንድን ነው የሚቀረው ነው። ብዙ ሰው ቆም ብሎ ስለማያስብ በስሜት ማንም ስለሚነዳው ስለ ኢትዮጵያ የሚጨነቅ ማንም የለ። አሁንም ኢትዮጵያ እየነገርኩ ነው። ትላንት ኤርትራ ሄዳለች። አሁን ማን ይሄዳል? የትግራይ ሕዝብ ይሄዳል። ቀጣዩስ ማን ነው? በዚሁ ከቀጠልን ኢትዮጵያ ትቀጥላለች፣ አትሸነፍም እያልን ነው። አይ ሪስፔክት ዳት። ከዛስ ማን ነው የሚቀጥለው? መሪዎች የራሳቸው ወንበር እንጂ የህዝቡ መነጣጠል ዴ ዶን ኬር። አብይ ያንን ቢያስብ ነገሮች ይቀየሩ ነበር። ከዚህ ጦርነት በኋላ እንደ አምላክ ብሎ የሆነ ድርድር መጥቶ ካልተስተካከለ በስተቀር ትግራይ የምትባል ሀገር እንጂ ትግራይ የምትባል ክልል አናገኝም። ዳስ ፕሮሚስ። ምክንያቱም ከስልጣን ከወረዱ በኋላ ስነ ልቦና የሚባል አለ። ኢትዮጵያውያን ባይ ኔቸር ኢጎ አለን፣ ስነ ልቦና። ስለዚህ የቀን ጅብ ስትል ቀጥታ ማንጋ እንደሄደ እናውቃለን። ጁንታ ስትል ቀጥታ ማን እንደሆነ ሰው ያውቃል። የግድ ስም መጠራት የለበትም። ችግሩ የስነ ልቦናን ማድቀቅ ሲመጣ
በኢጎ ማንም ቢሆን ይነሳል። በአስተሳሰብ ደረጃ ኢትዮጵያውያን ለመገዳደል ደስተኞች ነን። ተጋግዞ ለመቀየር በጭራሽ የለም። አማራን በተለይ መሃል ላይ አድርጎ በኢትዮጵያ ስም በመነገድ ትልቁን ሚና የተጫወተው ዶክተር አብይ ነው። አማራን ሸቀጥ በማድረግ እየመረረ ማሱጣለሁ። ሸቀጥ በማድረግ እዚህ ጋር ከኦሮሞ ጋር ያጣላ፣ እዚህ ጋር ከትግራይ ህዝብ ጋር ያጣላ የመጀመሪያውን የሰራው ዶክተር አብይ ነው። እንዴት በለኝ? አማራ ክልልን ዝጋ ለሶስት አመት አለ ማ ዶክተር አብይ ዝጋ ምንም ነገር ከትግራይ ህዝብ ጋር እንዳትገናኝ ብሎ ደም ያቃባው የመጀመሪያው ዶክተር አብይ። አሁንም ያማራው ህዝብ የትግራይ ህዝብ በሚገርም ሁኔታ ባሎነ ፕሮፖጋንዳ ስትናደድ ኦፍ ኮርስ ተናገራለ። ስትናደድ ኦፍ ኮርስ ብዙ ነገር ትላል። ቆም ብላችሁ አሱ ኢትዮጵያ ያብይ የህውሃት የማን ሀገር ሆነ አጣጥ ኢትዮጵያ የህዝብ ዋለች ህዝቧ ነው ደም የሚፋሰሰው። ስለዚህ እየወጣችሁ አማራን እንዲያርገናል አማራን እንዲያርገናል እንዴ ትግሬ ብቻ ነው እንዲያለው አማራን ሰብረናል። ለምን በኦሮሚያ ክልል እነ ሽመልስ አብዲሳ ሲሉ ለምን አትናገሩ? አብይ ከለላ ይሰጣላ ኦሮሚያ ክልል ላይ ማንኛውንም ነገር አማራውን ዳውን ዳውን አማራ ዳውን ዳውን ነፍጠኛ ይያሉ ሲሉ ለምን እንደሆነ አትናገሩት? መልስ የላቸው። አማራና ትግሬ እንዲገዳደል ይፈልጋል። ለምን ለነሱ ትልቅ ኃይል ይሆናል? ከተገዳደለ አቅም ከሌለው ምንም ነገር ከሌለው ምን ይፈጠራል? ትልቅ የኦሮሚያ ኢምፓየርን መፍጠር ትችላለ። ዶክተር አብይ የምትጫወተው ቁማር መቆም አለበት። እማዝ ነው አማራና ትግሬ ብቻ ነው ደም የተቃባ። በዚህ በኩል አማራን ኦሮሞ ምንም ሳያረገው ምንም ያማራ ላይ ሳያረግ ጠምዶ ይዞታል። ይሄን የሚናገር ግን የለም። እውነቱን ቢመረ ማሱጣለሁ። አስታራቂ ሰው ጠፋ። አስታራቂ ሽማግሌ ጠፋ። ለሀገር የሚያስብ ጠፋ። ለወገን የሚያስብ ጠፋ። በሚያሳዝን ሁኔታ ትግራይ እናጣታለን። ወደ ጉላግርና ትግራይ እናጣለን። በዚህ ከቀጠለ ኦሮሚያንም እናጣለን። ኦሮሚያ ላይ ለ43ኛ ጊዜ ስታስመርቅ ልዩ ኃይል አማራ ክልል ላይ ሁለቴ ማስመረቅ አይችልም። ደቡብ ክልል ላይ አንዴ ማስመረቅ አይችልም። ሶማሌ ክልል ላይ ምንም ማስመረቅ አይችልም። ይሄ ነገር እንዴት ነው የማይጻረር? እንዴት ነው ህዝብ የማይጠይቀው? ለዚህ ነው የአብይ አካሄድ ሲስተማቲካሊ የኦሮሞ ኢምፓየር መፍጠር ነው። ለኢትዮጵያ የጠቀመ ነገር አልተሰራም። 3 አመት ሙሉ የሚያስታርቅ ሳይሆን የሚያባላ አጀንዳን ይመጣው። በተለይ ትግሬና ማር ትግሬውም ሞቶ ይሳደባል፣ እኛም ሞተን እንሳደባለን። አብይ የመምራት ብቃት የለውም። ድምዳሜ ይሄ ነው። የመምራት ሀገር እንደ ሀገር በሰላም በፍቅር የመቀጠል ምንም አይነት ፍላጎት የለውም። ይቅርታ አስጠየቀን ምን ሙልክ አርገ ሰድበ የትግራይን ህዝብ የቀንጅብ ይያልክ ጁንታ ይያልክ ምን ይያልክ አዋርልክ በኋላ አሁን ለምሳሌ አዲስ አበባ ላይ የትግራይ ልጅ እንደ ነው የሚታይ። አማራ ክልል ላይ አብሮ ይበላ አብሮ ይጠጣ የትግራይ ልጅ እነሱ ናቸው ተብሎ ወደ እነሱ አሁን ደሞ ፎከስ መደረግ ተጀመረ። ንጹሃን እኔ አሁን ቤተሰቤ ከትግራይ ህዝብ ተጋብቷል። እነሱም በጥርጣሬ አይን እንዳይል ተፈልጋለ። ለዶክተር አብይ ሲባል ለምን አትዘቀዘቅ? ለምን እዛ አራት ትግረናት በላ አብሬ እንጀራ ሲያበሉኝ የነበሩ አደይ ያሉት አዲስ አበባ ላይ ለአብይ ስል እነሱን በጥርጣሬ ላይ ነው ተዘግዘቅ አላያቸውም። ለምን ይወት ያልፍ? ዛሬ አብይ መጥቶ የትግራይ ልጅ ጣላተ ነው ቤትን አስፈትሽ ብትባል ተዘግዘቅ አልሰማ። እባካችሁ ኢትዮጵያውያን እንደዚህ አይነት ግፍ እንዳትፈጽሙ። እግዚአብሔር ያያል። አብሮ ሲበላ አብሮ ሲጠጣ አብሮ ልጄ ብሎ ያሳደጉ አዴዎችን አዲስ አበባ ላይ ተነካና መድሃኔ ዓለም ይፈርዳል። አረመኔ እንድንሆን ዶክተር አብይ እየሰራ ነው። ኢትዮጵያዊነት በጥላቻ የምትመሰረት አይደለች። አብረ የተጋባው መስኪን ቤተሰብን አሁን ተነስቼ ኦ ትግሬ ናችሁ እንዴ ኦ ህወሓት ናችሁ እያልኩ እንድል ነው? አማራና ትግሬን ለማፋጀት በደንብ ተደርጎ ተሰርቷል። በደንብ ይሄ ዘር ይሄንን ክልል ይምራ፣ ይሄ ዘር ይሄንን ክልል ይምራ፣ ይሄ ዘር ይሄን ክልል ይምራ ተብሎ በሚሰቀጥጥ ሁኔታ የተሰጠው ኢትዮጵያ ውስጥ ብቻ ነው፣ ዓለም ላይ የለም። ይሄን ነገር እስቲ አንሳው ቢባል አያነሳውም ዶክተር አብይ። ያ ነገር ቢነሳ ወልቃይትና ራያ ሰው አይገዳደልም።